አረርጌ ዞን ተገልጋዮችን ባጉላሉ 4976 የመንግስት ሰራተኞችና የስራ ኃላፊዎች ከስራ ማገድ ከደረጃ ዝቅ ማድረግና የተለያዩ እርምጃዎች ተወስደባቸዋል የምስራቅ አረርጌ ዞን የፓብሊክና የሰዋይ ልማት ጽህፈት ቤት ኃላፊ ወይዜሮ መስኪ ኢብራሂም 1458 ሰራተኞች የቃል ማስጠንቀቂያ 1016 የጽሁፍ ማስጠንቀቂያ አስራራት ሰራተኞች በጡረታ አንድ መቶ ስምንት ሰራተኞች ከስራ መባረሩና አንድ መቶ አምስት ሰራተኞች ደግሞ ከደረጃ ዝቅ ማድረጋቸውን ተናግረዋል አንድ ሺ ሰራተኞች የደሞዝ ቅጣት እየጠጣለባቸው ሲሆን አንድ ነጥብ ዘጠኝ ቢሊዮን ብር ለመንግስት ገቢ መደረጉን አላፊዋ ተናግሯል። ከዞን እስከ ቀበሌ ታክስ ፎርስ ተቋቅሞ ሁለት አምስት ከአገልግሎት ጋር ተያያዥነት ያላቸውን ችግሮች የተለያዩ ሲሆን ሁለት ሺ ሁለት ያሉ ተፈቷል ተብሏል የምስራቅ አረርጌ ዞን የፓብሊክና የሰው አይል ልማት ጽፈት ቤት ኃላፊ ወይዜሮ መስክ ኢብራሂም ኢብራሂም በዞኑ አገልግሎት አሰጣትን ለማሻሻል ጥረት እየተደረገ እንዳለ ጠቅሰው ችግሩ የተፈጠሩ ሰራተኞችና አመራሮች ሲያጋጥሙ ለሚመለከተው አካል ሊያሳውቁ ይገባል ብሏል። ዘገባው የዞኑ ኮሚኒኬሽን ነው